በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተፈሥሒ ቤተ ክርስቲያን፣ ቤተ ክርስቲያን ሆይ ደስ ይበልሽ፣ ሐሴትን የተመላሽ ሁኚ። ቤተ ክርስቲያን ሆይ ዛሬ ጠፍተው የነበሩ ልጆችሽ አንድ ሆነዋል። ቤተ ክርስቲያን ሆይ ከመንጋው ርቆ የነበሩት ልጆችሽ ተቀላቅለዋል። ቤተ ክርስቲያን ሆይ እጅጉን ሐሴት ተመይ። የደስታ ቀኗ መቼ ነው ቢባል የቤተ ክርስቲያን በዚህ ሳምንት ነው እንላቸዋለን። እንደምን ብንል እጅግ ብዙ ቤተ ክርስቲያን ወደ ቅጽረ ቤተ ክርስቲያን ገብተዋልና ብለን እናበስራቸዋለን። በቅድስት ቤተ ክርስቲያን አስተምህሮ ቤተ ክርስቲያን ሦስት ስያሜዎች አሏት። የመጀመሪያው ስያሜ ሕንፃ ቤተ ክርስቲያኑ ቤተ ክርስቲያን ተብሎ ይሰየማል። ሁለተኛው እግዚአብሔር አምላክ መንፈስ ቅዱስ እፍ ብሎ የፈጠረበት የአምላከ ቅዱሳን ልዑል እግዚአብሔር በአርያውና በአምሳሉ ሰው አድርጎ የተፈጠረውን ፍጥረት ቤተ ክርስቲያን ይባላል። ይህ ሰው ተብሎ የሚጠራው ቤተ ክርስቲያን ከሁሉም የላቀ እንደሆነ መጻሕፍት ይናገራሉ። ሦስተኛውና የመጨረሻው የቤተ ክርስቲያን ትርጓሜ ደግሞ የክርስቲያኖች የምእመናን ኅብረት ነው። አሁን ከምንም በላይ ንዑድ የሆነው ፍጥረት፣ ከምንም በላይ ክቡድ የሆነው የሰው ፍጥረት ወደ ቅጽረ ቤተ ክርስቲያን ተቀላቅሏል። በአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቀው ልጅነትን አግኝተዋል። እነማንና ምን ያህሎቹስ ካላችሁን ደግሞ የግዕዝ ቤት ይህንን መረጃ ለእናንተ ያካፍላል። 92 የሚሆኑ አርብቶ አደሮች በደቡብ ኦሞ ሀገረ ስብከት ቀይ አፈር ወረዳ ከምትባል ስፍራ ተገኝተው ከአርብቶ አደርነት ኑሯቸው እግዚአብሔርን ከማያውቁበት መንጋ ሕይወታቸው ተነስተው እግዚአብሔር አምላክን ወደሚያውቁበት የሰማያዊቷን ኢየሩሳሌም ቅድስት ቤተ ክርስቲያንን ወደሚቀላቀሉበት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተጠምቀው ልጅነትን ወደሚያገኙበት ወደ ንጽሕቷ ወደ ቅድስቲቷ ወደ ብርክቷና ወደ ልዕልቷ ቅድስት ተዋሕዶ ቤተ ክርስቲያናችን ተቀላቅለዋል። ለዚህም ነው አስቀድመን ተፈሥሒ ቤተ ክርስቲያን ሐሴት ይመላብሻል ነው። የግዕዝ ቤት ተከታታዮች ቤተሰቦቻችን ሆይ ሁላችሁም ደስ ይበላችሁ። የቤተ ክርስቲያን ደስታ አሁን ነው። በመጻሕፍት በአንድ ሰው ነፍስ ንስሐ መግባት በሰማያውያን ንዑዳን መላእክት ዘንድ ሐሴት የሚመላና የሚያስሞላ ከሆነ እንደምን በ92ቱ ነፍሳት ሰማያውያን መላእክት አይደሰቱ? ሰማያውያን መላእክትስ ንጹሐን በሆኑት ብቻ ሳይሆን ተዳርፈው ወደ ንጽሕናም በመጡት ሰዎች የሚደሰቱስ ከሆነ በምድር ያሉት ሌሎች ክርስቲያኖችስ እንደምን አይደሰቱ? ለዚህም ነው እንኳን ደስ ያላችሁ ምንለው። ከቅርብ ጊዜያት በተለይም በዚህ 2-3 ወራት በአዲሲቱ የሲዳማ ክልል ዙሪያ በነበሩ ከ200-300 በላይ የነበሩ ኢአማናውያን ብፁዕ አቡነ ዮሴፍ በተገኙበት ስመ ክርስትና ተሰጥቷቸው ጥምቀት ተፈጽሞላቸው ወደ ሰማያዊት ኢየሩሳሌም ወደ ቅጽረ ቤተ ክርስቲያን የተቀላቀሉበትን ዜና ሰምተን ሳናጣጥም ወደዛም ተሻግረን ወደ ደቡብ ኦሞም ሄደን አርብቶ አደሮቹም እኮ ክርስትና ተቀበሉ የሚል አስደሳች ዜና ሰማን። ይህንን ስንናገር እንዳው ለነገሩ ቅርብ ነው ብለን ተናገርን እንጂ በሁለት ወራትና በአንድ ወራት ድርጊት ውስጥ የተነገረውን የተከወነውን አወራንላችሁ እንጂ በብዙ የሚቆጠሩ በሺዎችም የሚቆጠሩ እጅግ በጣም ብዙ የሆኑ አርብቶ አደሮች ከደቡቧ ክልል ከደቡብ ኦሞ አካባቢ ክርስትናን እንደተቀበሉ የማይካድ ሀቅ የታየም እውነታ ነው። የተወደዳችሁ የግዕዝ ቤት ተከታታዮቻችን እንደምን አላችሁ? ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ ሐሴት እንመላለን። እንሆኝ ወደ ቀዳማይ ስንቃችን እንገስግስ። ታላቁ ሊቅ የወንጌሉ አባት ቅዱስ ሉቃስ ሰዓሊ ወሐኪም የሆነ በምዕራፍ 15 በቅዱስ ሉቃስ ወንጌል ላይ ባለመቶ በጎች ምሳሌ ድሪም ስለጠፋባት ሴት ሁለት ልጆቹም ስላሉት ሰው ይተርካል። እንዲህ እያለ በመጀመሪያው ቁጥር ላይ በ15ኛው ምዕራፍ ቅዱስ ሉቃስ እንዲህ ያስቀምጣል። ቀራጮችና ኃጢአተኞችም ሊሰሙት ወደ እርሱ ይቀርቡ ነበር።
ጻፍቶችና ፈሪሳውያንም ይህስ ኃጢአተኞችን ይቀበላል አብሯቸውም ይበላል ብለው አንገራገሩ። እንዲህም ብሎ መለሰላቸው፣ እናንተ መካከል 100 በጎች ያሉት ሰው ቢኖር ከርሱም አንዲቱ ብትጠፋና 99ኙ በመድረ በዳ ተቶ እስኪያገኛት ድረስ ይፈልጋ ዘንድ ወደ ጠፋቹ ይሄድ የለምን? ባገኛትም ጊዜ ደስ ብሎት በትከሻው ላይ ምሽከማታል። ወደ ቤትም በገባ ጊዜ ወዳጆቹና ጎረቤቶቹንም ጠርቶ የጠፋችቷ በጌ ተገኝታለችና ከእኔ ጋር ደስ ይበላችሁ ይላቸዋል። እኔም እላቸዋለሁ እንዲሁንሳ ከሚያስፈልጋቸው ከ99ኙ ጻድቃን ይልቅ ንሳ ስለገባው ስለ አንዲት ኃጢአተኛ በሰማይ ፍጹም ደስታ ይሆናል። በደቡብ ኦሞ ያሉት እኮ ሰማያዊቷን ቤተክርስቲያን ተቀላቅለዋል። ቅዱስ ሉቃስ ይቀጥላል፣ ድሪም ስለጠፋባት ሴት። 10 ድሪም ያላት ሴት ብትኖር አንዲቱን ብትጠፋባት መብራትን አብርታ በቤቷ ያለውን ሁሉ እየፈለገች የፈነቀለች እስክታገኛቸው ድረስ ተክታ ትፈልግ የለምን? ያገኘቻትን እንደሆነም ወዳጆቿንና ጎረቤቶቿን ጠርታ የጠፋችቷ ድሪሜን አግኝቻለሁና ከኔ ጋር ደስ ይበላችሁ ትላችኋለች እላችኋለሁ። እንዲሁንሳ ስለሚገባ ስለ አንድ ኃጢአተኛ በእግዚአብሔር መላእክት ፊት በሰማይ ደስታ ይሆናል። በአዲሲቷ በሲዳማ ክልል እኮ ከ2 እና 300 በላይ የሆኑ ቤተክርስቲያንን ተቀላቀሉ። ተፈስሲ ቤተክርስቲያን። የቅዱስ ሉቃስ ወንጌል ይቀጥላል። 2 ልጆች ስላሉት ሰው። ዳግመኛም እንዲህ አለ፣ አንድ ሰው 2 ልጆች ነበሩት። ታናሹ ልጁም አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ከፍለ ስጠኝ አለው። ገንዘቡንም ከፍሎ ሰጠው። ከጥቂትም ቀናት በኋላ ያ ትንሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። በዚያም በመዳራት እየኖረ ገንዘቡን ሁሉ በታተነና ጠፋ። ገንዘቡንም ሁሉ በጨረሰ ጊዜ በዚያ ሀገር ጽኑር አመጣ። እርሱም ተቸገረ። ሄዶም ከዚያ ሀገር ሰዎች ለአንዱ ተቀጠረ። ሪያዎችንም ይጠብቅ ዘንድ ወደ እርሻው ቦታ ሰደደው። ሪያዎቹንም ከሚመገቡት ተረንቃም ይጠግብ ዘንድ ተመኘ። ግን የሚሰጠው አልነበረም። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ሠራተኞች ምን ያህል ናቸው? እኔ ግን በዚህ በራብ ልሞት ነው። ተነስቼ ወደ አባቴ ቤት ልሂድና ብሎ አሰበ። አባቴ ሆይ በሰማይም በፊትም በደልኩ፣ እንግዲህስ ወዲህ ልጅህ ልባል አይገባኝም፣ ከአገልጋዮችም እንዳንዱ አድርገኝ። ተነስቶም ወደ አባቱ ሄደ። አባቱንም ከሩቅ አየውና ራራለት። ሮጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይም በፊትህም በደልኩ፣ እንግዲህ ወዲህ ልጅ ልባል አይገባኝም፣ ነገር ግን ከአገልጋዮች እንደ አንዱ አድርገኝ አለው። አባቱም አገልጋዮቹን እንዲህ አላቸው፣ ያማሩ ልብሶችን ቶሎ አምጡትና አልብሱት፣ ለጣቱም ቀለበት፣ ለእግሩም ጫማ አድርጉለት፣ የሰባውንም ፍሪዳም አምጡና አረዱ፣ እንብላ ደስም ይበለን። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗልና፣ ጠፍቶ ነበር ተገኝቷልና ደስ ይላቸው ጀመር። ለዚህም ነው እኛም የቅዱስ ሉቃስ ወንጌልን ተንተርሰን ደስ ይበላችሁ፣ ሕዝበ ክርስቲያን ወሐሴትን ተሞሉ፣ ቤተ ክርስቲያን ሆይ ተፈስሒ ያልናት። እናም በዚህ በምእመናኑ ኅብረት አንድነት እጅግ ደስታን እየተመላን ቅድስት ቤተ ክርስቲያናችንን እያመሰገን ወደፊት እንቀጥላለን። ሁሉም በያለበት ቦታ ለወንድሙ መቆም አለበት። እግዚአብሔር አምላክ ነገ በምጽአት ሲመጣ ስለ ወንድማችን ነፍስ ይጠይቀናልና ዛሬ የወንድማችንን ነፍስ ካለበት ከኃጢአት አረንቆ አላቀን በሰማያውያን መላእክት ዘንድ ደስታ ይፈጠር ዘንድ እንትጋ። አናንቀላፋ። ምናልባትም ልንወድቅ ያለን ካለን ቆመን ለመትጋት በሰማያዊቷ ኢየሩሳሌም ደጅ ፊት ቆመን እግዚአብሔርን እንማጸነው። ጌታ ሆይ አበርታኝ፣ ያለማወቄን እርዳው እንበለው። ከዚያም ጸንተንና ጠንክረን ከእኛም ጽናት የተነሳ ሌሎች ወደ እኛ እንዲመጡ ወደ የጠፉቱ በረታቸውን እንዲያገኙ እንትጋ። ማምላክ ወላዲተ አምላክ አቁራሪተ ማት ሰአሊተ ምሕረት የዶኪማስ ጓዳን የተለመነችን ማምላክ እኛንም ጸሎታችንን ትለምነን ዘንድ በዓለማወቅ ጎዳና በስውት ልቦና ሆነው በጨለማ የሚመላለሱ እህት ወንድሞቻችንን እናት አባቶቻችንን ሕፃናቱንም ልቦናቸውን ከፍታ ወደ ቀደምችቱ መንገድ ወደ እውነተኛይቱ ሃይማኖት ያስገባቸው ዘንድ እማምላክ ምልጃው አይለየን።
ከሀገራችንም ጋር ፍቅር አንድነት እንድናበጅ እማምላክ ለልጇ ለወዳጇ ታስታርቅልን ታማልድንል። ይህ የግዕዝ ቤት ነው። ወዳችሁና ፈቅዳችሁ ስለምታደምጡን እጅግ ሐሴት እንመላለን። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወሰብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉም ክቡር አሜን።